بيتيبيا تاريخ است غوله اشاراتچون كاسارفو جگنوچ مكاكل ليتنال كونيل ابديس اگا تتقاشناچو ليتنال كونيل ابديس اگا بوروميا كلل بولگا ب1912 عامت امرت ني تولدوت يفاشي طاليان وراري طور داگم وري ايتيبيا سيمتا يا هاگرون لاعلاوينتنا كبر لماستبك ايالي گلوچ ني فصمه بزمنات مكاكل يتگنيا يقورط قلج نو ليتنال كونيل ابديس اگا የፋሽስት ጣሊያን ጦርን በሀገሩ ሳይቀር ያንቀጠቀጠ ሀገሩ ኢትዮጵያን አብዝቶ የሚወድ መሆኑን የህይወት ታሪኩ ያስረዳል። ታዲያ የአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ ሲገነባ የቆየውንና በጀግናው ሌተናል ኮሎኔል አብዲስ አጋ ስም የተሰየመውን የመጀመሪያ ደረጃ ትምህርት ቤትና ሐውልት አስመርቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጀግናው አብዲስ አጋ ለሀገር ትልቅ ውለታ የዋለመሆኑን ገልጸዋል። ጣሊያን ወረራ ዘመን የአዲስ አበባ ህዝብ ላይ ያንን እልቂት በበቀል ሲፈጽም እንደገና ያንኑ በቀሉን ሳይረካበት ሲያስቀጥል አንድ አብዲስ አጋ እንዴት አርጎ እነኛን ወታደሮች እንደፈጃቸው ያንንም በማድረጉም ስንት ሰው እንደታደገ ስናስብ ጀግኖችን በዚህ ደረጃ እንዴት አርገን መፍጠር አለብን ብለን ብዙ ልናሰላስል ልናስብ እንደሚገባን ያሳየናል። በጣሊያን ሮም ከተማ ሳይቀር የኢትዮጵያ ሰንደቅ ዓላማ ከፍ ያደረገ መሆኑን የተቀሰሱት ከንቲባ አዳነች አቤቤ አብዲስ አጋ ለትውልድ ምሳሌ መሆን የሚችል አንጋፋ ሰው መሆኑን ተናግረዋል። ይሄ ዓላማ ቀፍ ለየት ያለ ኤክስትራኦርዲነሪ ጀግና ከሀገራችን መውጣት የለበት ሹመት ሰጥተን ዜግነት ሰጥተን ማስቀረት አለብን ብለው ዛሬ ሀያላን ብለን ምንጠራቸው ሀገር መሪዎች ተባብረው ግብዣ ቢያቀርቡለት ሀገሬን የሚቀይርብኝ ያገሬን ፍቅር ሊወስድብኝ የሚችል ሹመትም ዜግነትም የለም እኔ ኢትዮጵያዊ ነኝ ሌላ ዜግነት አያስፈልገኝም ነው ያለው። በዛ ምክንያት ቅጣት ተቀበለ። ነገር ግን በዛም ተስፋ አልቆረጠም። መጣው ለሀገሩ በቃ ይሄንን ታሪክ ታዲያ ለልጆቻችን ካላስተማር ለህፃናት ካላስተምር ምን እናስተምራለን? ይሄንን ታሪክ እንደዚህ አይነት የስንቶች ታሪክ ተድበስብሶ ይሆን ብለን ማሰብ አለብን። ኢትዮጵያ የታሪክ ባለሀብት መሆኗን የተናገሩት የአዲስ አበባ ከንቲባ አዳነች አቤቤ ታሪኮችን በመጻፍ ለትውልድ ማስተማር እንደሚገባ ገልጸዋል። ለትውልድ መቅረጫ በቂ የሆነ የኋላ ታሪካችንን በደንብ አውርቶ በማውጣት ለህፃናት ማስተማር እንደዚህ አይነት ትምህርት ቤቶችን ሰርተን ልጆች ከመጀመሪያው ጀምረው እየተማሩ እያወቁ እንደዚህ አይነት መሆን አለብኝ ብለው እንዲያልሙ አድርገን ልንቀርጽና ልናሳድግበት ይገባል። በርግጥ ይሄ ትምህርት ቤት በነበረው ቦታ ላይ ነው መልሰን የሰራ ነው። ነገር ግን ትምህርት ቤቱን ማስፋት ያስፈልጋል። የአካባቢው ማህበረሰብም ጥያቄ ያለው ትምህርት ቤቱን እስከ ሁለተኛ ደረጃ የምናሳድገው መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የጀግናው አብዲስ አጋ አምስተኛ ልጅ የሆኑት ወይዘሮ አኒሳ አብዲሳ ለትምህርት ቤቱ በተከናወነው ስራ ደስተኛ መሆናቸውን ተናግረዋል። ባንተ ስም ይችን ትምህርት ቤት መስርቻለሁ ብሎ ጓደኛው ሲደውልለት አባቴ ደግሞ 30 ወንበር ይዞ መጥቶ በ1965 ዓመተ ምህረት የካቲት 6 ቀን ነው የተመሰረተችው እቺ ትምህርት ቤት እና ከዛ በኋላ ሰውየውም ማረፉ ያው አባቴም በ1970 ዓመተ ምህረት አረፈ። ያው የመንግስታቶች መለዋወጥ መጣ። የሱም ትምርት የታሪኩ ከአምስተኛ ክፍል ላይ እንዲወጣ ተደረገ። ትምርት ቤቱም እየተዳከመ እስከ መውደቅ ድረስ ደረሰ። ግን ይሄ ክብርት ወይዘሮ አዳነች አበቤ በተገኙበት ስናከብር አይተሃል ይሄንን ነገር የወደቀውን አንስተው አንጸው ይሄ ትምርት ቤት እንደገና ተመሰረተ ማለት ነው።